በጋን ውስጥ ያለውን ውሃ አይሁዳውያን ለሁለት ጉዳይ ነው የሚጠቀሙት አንደኛው ከመመገባቸው በፊት እጃቸውን ይታጠባሉ ሁለተኛው ከበሉ በኋላ የመመገቢያ እቃ ያለቀልቃሉ ጋን ውስጥ ያለው ውሃ እቃ ለማጠብና እጅ ለመታጠብ ብቻ ነው የሚያገለግለው አጠገብ ያለውን ሰው ነካ አርገውና ያንተ ጌታ በለው ከእቃ ማጠቢያ ውስጥ ወይን ጠጅ ያፈልቃል እዚናችሁ እዚናችሁ ወይ የኔ ጌታ ከእጅ መታጠቢያ ውስጥ ወይን ጠጅ ያፈልቃል ምንም ሳያንገራግሩ ስድስቱንም ጋኖች ሞሏቸው ምንም የማያቅተው የኔ ጌታ በቃል ብቻ ቴስቱን የሚቀይር የኔ ጌታ ጡንቻ ተወጥሮ ግራ ተጋብቶ ሳይሆን ኮራ ብሎ የሚሰራ የኔ ጌታ ገና እሱ ቅዱና ስጡት ስል ጋን ውስጥ ውሃው ከለሩን ቀይሯል ስታርሚ ቲቪ ኢትዮጵያን ይመልከቱ የመጽሐፍ ቅዱስ ክፍል የዮሐንስ ወንጌል ምዕራፍ 2 ከቁጥር 1 ጀምሮ ያለውን ክፍል አብረን እንመለከታለን በሶስተኛውም ቀን በገሊላ ቃና ሰርግ ነበር የኢየሱስም እናት በዚያ ነበረች ኢየሱስም ደግሞ ደቀ መዛሙርቱም ወደ ሰርጉ ታደሙ የወይን ጠጅ ባለቀ ጊዜ የኢየሱስ እናት የወይን ጠጅ እኮ የላቸውም አለችው ኢየሱስም አንቺ ሴት ካንቺ ጋር ምን አለኝ ጊዜ ገና አልደረሰም አላት እናቱም ለአገልጋዮቹ የሚላችሁን ሁሉ አድርጉ አለቻቸው አይሁድም እንደሚያደርጉት የማንጻት ልማድ ስድስት የድንጋይ ጋኖች በዚያ ተቀምጠው ነበር እያንዳንዳቸውም ሁለት ወይም ሶስት እንስራ ይዙ ነበር ኢየሱስም ጋኖቹን ውሃ ሙሏቸው አላቸው እስከ አፋቸው ሞሏቸው አሁን ቀድታችሁ ለአሳዳሪው ስጡት አላቸው ሰጡትም አሳዳሪውም የወይን ጠጅ የሆነውን ውሃ በቀመሰ ጊዜ ከወዴት እንደመጣ አላወቀውም ውሃውን የቀዱት አገልጋዮች ግን ያውቁ ነበር አሳዳሪውም ሙሽራውን ጠርቶ ሰው ሁሉ አስቀድሞ መልካሙን የወይን ጠጅ ያቀርባል ከሰከሩም በኋላ መናኛውን አንተስ መልካሙን የወይን ጠጅ እስካሁን አቆይተሃል አለው ኢየሱስ ይህንን የምልክቶች መጀመሪያ በገሊላ ቃና አደረገ ክብሩንም ገለጠ ደቀ መዛሙርቱን በእርሱ አመኑ የስብከተ ርዕስ ተለውጦ አገኙት ይላል አጠገብ ያለውን ሰው ነካ አርገውና በዚህ አመት በለው በዚህ ሳምንት ያንተ ጉዳይ ተለውጦ ታገኛለህ ሌላ ሆኖ ታገኛለህ አሜን አላችሁ አይ ሱፐርናቹራል በሆነ አሰራር የናንተ ጉዳይ ተለውጦ ታገኛላችሁ አሳዳሪዎች የሞሉት ውሃ በሰርግ ቦታ ለመታጠቢያና ለቃ ማለቅለቂያ የሚሆን ተራ አንስራ ውስጥ ያለ ውሃ ድንገት ተለውጦ አገኙት ድገምልኛ ጠገብ ያለውን ሰው ያንተ ጉዳይ ባልታሰበ ሰዓት ተለውጦ ታገኛል እዬ እዬ በሰርጉ ስፍራ እንዲገኝ የተጋበዘው ኢየሱስ ከተከታዮቹ ጋር ወደ ቃና ከተማ ሰርጉ ስፍራ ሲደርስ የጌታችን እናት ማርያም የወይን ጠጅ ማለቁን ተመለከተች በግብዣ መካከል ወይን ጠጅ ማለቅ ለፕሮግራም አዘጋጁ ወይም ለሰርገኛው እጅግ በጣም አንገት የሚያስደፋ ነውር የሆነ ነገር ነው ሰው እየተስተናገደ ባለበት ሰዓት በመሃል ወይን ጠጅ አለቀ በአይሁዳውያን ስርዓት መሰረት በሰርግ ስፍራ ሰርጉ ሳያልቅ ወይን ጠጅ አለቀ ማለት በጣም አንገት የሚያስደፋ ታሪክ ነው ፕሮግራም አዘጋጁ በወይን ጠጅ ማለቁ ተወዛግቦ ወደዚህና ወደዛ እያለ ነው ማርያም ወደ ኢየሱስ ዘወር ብላ ወይን ጠጅ ቋልቋል አለች የለም አለች ማርያም ለኢየሱስ ወይን ጠጅ ማለቁን የተናገረችበት ምክንያት አለ ኢየሱስ የእግዚአብሔር ልጅና መሲህ እንደሆነ ታውቃለች ተአምር ሰርቶ ከጉድ ማውጣት እንደሚችል ኢየሱስ ፍጡር እንዳይደለ ከማጸኗ ይውጣ እንጂ አምላክ እንደሆነ ታውቃለች ኢየሱስ በማርያም ላይ አይደለም የተደገፈው ማርያም በኢየሱስ ላይ ነው የተደገፈችው ሰማይ የተደገፈው በኢየሱስ ላይ ነው ምድር የጸናው በኢየሱስ ነው ዓለሞች ካለመኖር ወደ መኖር የመጡት በእርሱ ነው ማርያም ይህንን ታውቃለች ወይን ጠጁ ማለቁን አይታ ለምንድነው ጣልቃ ያልገባችሁ ለምንድነው እንደ ኢየሱስ ውሃውን ወደ ወይን ጠጅ ያልቀየረችው ፍጡር አይችልም ሰው አይችልም መለኮት ነው ይህንን የሚችለው
የተኛውም ጠቢብ ውሃ ላይ የሆነ ነገር ሳይጨምር ወይን ጠጅ ማድረግ አይችልም። ይሄ ችሎታ ያለው ለመሲህ ብቻ ነው። ይሄ ችሎታ ያለው ለናዝረቱ ኢየሱስ ብቻ ነው። ወይን ጠጅ አልቋል ብላ ስትናገር አንቺ ሴት ጊዜ ገና አልደረሰም ጊዜ ገና አልደረሰም ብሎ ያለበት ምክንያት ኢየሱስ በመድር በሚንቀሳቀስበት ወቅት ሰዎች መሲህ ይፈልጉ ስለነበረ ነፃ የሚያወጣ አካል ይጠብቁ ስለነበረ ታምር ከሰራ መሲህ መሆኑ ከታወቀ ንጉስ አርጎ ቀበለ ውስጥ ሊሾሙት ነው። ኢየሱስ ደግሞ ለመሾም ሳይሆን የመጣው ለመሞት ነው። ስለዚህ ሹመት ለማይፈልግ አምላክነቱን ይደብቃል። ሹመት ለሱ ምን ያስፈልጋል? እሱ ዓለም ሳይፈጠር በፊት ንጉስ ነው። አንተ የእግዚአብሔር ቅዱስ ብሎ አጋንንት ሲናገር ዝምበል የሚልበት ምክንያት እንደዚህ አይነት ተአምራት ያከናወነ እንዳይታወቅ ነገሩን ምስጢር የሚያደርግበት ምክንያት የመጀመሪያው መሲህ መሆኑ እንዲታወቅ አይፈልግም። ከታወቀ ሰዎች ይሾሙታል። ሁለተኛው በየቦታው እየዞረ እንደ ታምር አድራጊ ለመታየት አይፈልግም። በትምርቱ ሰዎች እንዲጸኑና ትምርቱን ተረርቶ ካሉበት መንገድ የህይወት ለውጥ ውስጥ እንዲገቡ ይፈልጋል እንጂ በተአምራት እየተገረሙ እንዲኖሩ አይደለም የኢየሱስ ፍላጎት። በኢየሱስ የተመረጡ ደቀ መዛሙርትም ከኢየሱስ ጋር ነበሩ። እሷም ተአምር ማድረግ እንደማትችል አብሮት የነበሩት ሁሉ ተአምር ማድረግ እንደማይችሉ በሰው ችሎታ ውሃ ወደ ወይን ጠጅ እንደማይለወጥ 100% ስለምታውቅ አይኗን ወደ ኢየሱስ አደረገች። ወይን ጠጅ የላቸውም እኮ ስትል አንቺ ሴት ጊዜ ገና አልደረሰም። ኢየሱስ ከሰማይ ወደ ምድር የመጣው የማርያምን ፍቃድ ለመፈጸም ሳይሆን የአባቱን ፍቃድ ለመፈጸም ነው። ኢየሱስን ኦፕሬት የሚያደርገው ከላይ ሆኖ ኢየሱስን የሚቆጣጠረው ሄድ ኦፊስ እግዚአብሔር ይባላል። ከማንም ትእዛዝ አይቀበልም ጌታ። ከጋብርኤል አይቀበልም፣ ከሚካኤልም አይቀበልም፣ ከማርያም አይቀበልም፣ ከቅዱሳን አይቀበልም። ክርስቶስ ትእዛዝ የሚቀበለው ከአባቱ ብቻ ነው። ውሃን ወደ ወይን ጠጅ ኢየሱስ የለወጠው ማርያም ጥያቄ ባቀረበች ሰዓት አይደለም። ጥያቄ ማቅረብ እንደማትችል ሁሉ ነው የነገራት። የወይን ጠጅ ማለቁን ከተረዳች በኋላ ወደ ኢየሱስ ነው የተመለከተችው። ማለቁን ነው የተናገረችው። ስትናገር ኢየሱስ ጋር ቁልፍ እንዳለ የኢየሱስን ማንነት ስለምታውቅ ነው ይህንን ጉዳይ ለኢየሱስ የተናገረችው። ኢየሱስ ምን ያህል ችሎታ እንዳለው፣ ኢየሱስ ምን አይነት ባለስልጣን እንደሆነ፣ ኢየሱስ ምን ሊሰራ እንደሚችል፣ በኢየሱስ ውስጥ ያለው የመለኮት አቅም ጉልበትና ስልጣን ምን እንደሚያክል ስለተረዳችው ነው ለኢየሱስ ይህንን ጉዳይ ተናገረችው። ከባድ ጉዳይ ለአንድ ሰው መናገር የምችለው የሰውየውን አቅም ካወቅክ ነው። የሰውየውን አቅም ካላወቅ ልትናገር አትችልም። ማርያም እንደዚህ አይነት በጣም አደገኛ የሆነ ኬዝ ሊሆን የማይችል በሰውኛ አይቻልም። ውሃ ወደ ወይን ጠጅ መለወጥ በሰውኛ አይቻልም። የማይቻለውን ነገር ለኢየሱስ ስትናገር የኢየሱስን አቅም ታውቃለች። ኢየሱስ ማን እንደሆነ ስለምታውቅ ነው እንደዚህ አይነት ከባድ ጉዳይ ለኢየሱስ የተናገረችው። እናንተም ዛሬ ቤታችሁ ውስጥ ያለውን ጉዳይ መናገር የምትችሉት አቅሙን ካወቃችሁ ነው። የአምላካችሁን አቅም ታውቃላችሁ? የእግዚአብሔርን አቅም ታውቃላችሁ ወይ? ታውቃላችሁ ወይ? በውሃ ላይ ይራመዳል፣ በባህር ላይ ይራመዳል፣ እሳት ውስጥ ያልፋል፣ የሰይፍን ስለት ያጥፋል፣ የአንበሶችን አፍ ይዘጋል። አምላካችሁ ታላቅ ነው። ንጉሳችሁ ታላቅ ነው። በሉቃስ ምዕራፍ 1 ቁጥር 30 እስከ 32 ድረስ ባለው ስፍራ ላይ የእግዚአብሔር መልአክ የነገራት ቃል አለ። ኢየሱስ ምን አይነት ሰው እንደሆነ በመልአኩ አማካኝነት ለማርያም የተነገራት ቃል አለ። ሉቃስ ምዕራፍ 1 ቁጥር 30 መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ። እነሆም ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱ ታላቅ ይሆናል፣ የልዑል ልጅ ይባላል። ጌታ አምላክ የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤትም ላይ ለዘላለም ይነግሳል፣ ለመንግስቱም መጨረሻ የለውም። ይሄ አምላክ ውሃውን ወደ ወይን ጠጅ መለወጥ እንደሚችል ታውቃለች። የጌታን አቅም እወቁ። ካወቃችሁ አትቸገሩ። እርግጠኛ ስለሆነች ነው ኬዙን ለኢየሱስ ያቀረበችው። ኢየሱስ የሶሉሽን አምላክ እንደሆነ ለሰው የማይቻል ለሱ እንደሚቻል ስለምታውቅ ነው ጉዳዩን ለኢየሱስ ያቀረበችው። ከዛ አንቺ ሴት ጊዜ ገና አልደረሰም ብሎ ሲል ዝም አለች። ዘወሩ ብላ ለአገልጋዮቹ የምላችሁን ሁሉ አድርጉ። እሱ አንዳንድ ጊዜ አስቸጋሪ ነገር ይላል፣ የማይመስል ነገር ይላል። ጭቃ አንስቶ አይን ይቀባና ሄደ ታጠብ ይላል። እንደዚህ አይነት ዶክተር የለም። የዶክተር ሁሉ ሲነር ዶክተር ሆኖ የሚሰራው ስራ ግን በጣም ከባድ ነው። ኢየሱስ ብሎ
በመራቁ ጭቃ ለወስ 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 አደረገና አንስቶ ሁለቱንም አይኖች የጠፋውን አይን መልሶ አጠፋ በደም ባጠፍቶ ህድና ታጠባል ለምን ነው ኢየሱስ ሳይቀባ እንዲታጠብ ተዛዝ ሳይሰጥ ሲምፕል በሆነ መንገድ እይ ማለት ይችላል እይ ብሎ እንዲያይ ያዘዘበት ቦታ አለ እይ በማለት ብቻ እንዲያይ ማድረግ የቻለ በመራቁ እንትፍ ብሎ ጭቃ አብክቶ አይን ቀብቶ ሄዶ ታጥቦ እንዲመጣ ተዛዝ ለምን ነው የሰጠው እዚህ ውስጥ ትልቅ ምስጢር አለ ቀባና ሄደ ታጥበና ታጥበና የተባለ ሰውዮ እየሮጠ ሄዶ ሲታጠብ አይኑ በራ አይሁዳውያን ውሃ የሚጠቀሙት በጋን ነውና በሰርጉ ቦታ 6 ትልልቅ ጋኖች ነበሩት እያንዳንዱ እቃ ከ20 እስከ 30 ጋሎን ውሃ እንደሚይዝ ነው ካልኩሌሽኑ ወይም ታሪክ የሚናገረው ከ20 እስከ 30 ጋሎን የሚሆን ውሃ ነው መያዝ የሚችለው 6 ጋኖች አሉት 6 ሲባዛ 30 ማለት ይቻላል 180 ጋሎን ነው ይሄ ሁሉ ውሃ ወይን ጠጅ ሊሆን ነው አንድ ጋን በጣም ትልቅ ነው የሚይዘው ከ20 እስከ 30 ጋሎን ውሃ ነው ስለዚህ ኢየሱስ እነዚህን ጋኖች ውሃ ሙሏቸው ታሪክ በመናጠናበት ጊዜ በጋን ውስጥ ያለውን ውሃ አይሁዳውያን ለሁለት ጉዳይ ነው የሚጠቀሙት በጋን ውስጥ ያለው ውሃ ለሁለት ነገር ነው የሚያገለግለው አንደኛው ምግብ ከመመገባቸው በፊት እጃቸውን ይታጠባሉ ሁለተኛው ከበሉ በኋላ የመመገቢያ እቃ ያለቀልቃሉ ጋን ውስጥ ያለው ውሃ ከዚህ ውጪ ሌላ አገልግሎት አይሰጥም ምንም አይነት ቴስት የለውም ጣዕም የለውም መልክ የለውም እቃ ለማጠብና እጅ ለመታጠብ ብቻ ነው የሚያገለግለው ከተናቀ ስፍራና ቦታ ላይ አንድ የሚያስደንቅ ነገር ሊፈልቅ ነው አንድ የሚያስገርም ነገር ሊከናወን ነው አንድ የሚገርም ነገር ሊሆን ነው አጠገብ ያለውን ሰው ነካ አርገውና ያንተ ጌታ በለው ከእጅ መታጠቢያ ውስጥ ወይን ጠጅ ያፈልቃል ያንተ ጌታ ከእቃ ማጠቢያ ውስጥ ወይን ጠጅ ያፈልቃል እዚህ ናችሁ ወይ ያንቺ ጌታ ነው ይሄንን የሚሰራው የኔ ጌታ ከእጅ መታጠቢያ ውስጥ ወይን ጠጅ ያፈልቃል ተራውሃ በመሸከም ከመታወቀው ከአይሁዳውያን ጋን ውስጥ ወይን ጠጅ ያፈልቃል ጌታ ጣልቃ ሲገባ ነገሩ ይቀየራል ጌታ ጣልቃ ሲገባ ነገሩ ይቀየራል በአይሁዳውያን ስርዓት መሰረት በጋን ውስጥ የሚቀመጠው ውሃ እንዳልኳችሁ ለሁለት ጉዳይ ብቻ ነው የሚሰራው ከመመገባቸው በፊት አስቀድሞ እጃቸውን ይታጠባሉ ከበሉ በኋላ የመመገቢያ እቃ ይለቀለቃል በዚህ ጋን ውስጥ ባለው ውሃ ወይን ጠጅ ሆኖ ተቀይሮ አያውቅም ኢየሱስ በዚህ እቃ ውስጥ ውሃ እንዲሞሉ ታዘዛቸው የታዘዙት ምንም ሳይንገራግሩ እምላችሁን ሁሉ አድርጉ ተብሏል ስለዚህ ኢንፎርሜሽኑ የደረሳቸው የኢየሱስ አገልጋዮች ፈጠን ብሎ በታዘዙ ሰዓት ውሃውን ጨመሩ እስከ አፍንጫ ሞሏቸው ስድስቱንም ጋኖች ሞሏቸው ከዛ ኢየሱስ የሆነ ነገር ያደርጋል ብሎ ይጠብቃሉ በቃ ከኪሱ ጥቶ ፓውደር ይጨምራል ብሎ ይጠብቃሉ ምንም የማያቀታው የኔ ጌታ በቃል ብቻ ቴስቱን የሚቀይር የኔ ጌታ ዊካቫሴ ካታኒያ እንደ ሰው እየተጨነቀ ላብ ሆኖ ጡንቻ ተወጥሮ ግራ ተጋብቶ ሳይሆን ኮራ ብሎ የሚሰራ የኔ ጌታ እንደዚህ አላቸው ቅዱና ስጡት የእጅ መታጠቢያ ውሃ የእቃ ማለቅለቂያ ውሃ ለእንግዳ እንዴት ይቀዳል ገና እሱ ቅዱና ስጡት ስል ጋን ውስጥ ውሃው ከለሩን ቀይሯል አረ የእናንተ ጉዳይ ሲቀየር በመንፈሴ አየው አሁን እየተናገርኩ የእናንተ ጉዳይ ሲቀየር ሳካፓያ ሉካ ፓራማሴን ራማሻላቡ ሳካቲያ ሄለበረ ሴካኒያ ራማሻባሱፓያ ኒያማኮሴያ ሉካ ፓራዱ ሰማንታ ገና ኢየሱስ መናገር ሲጀምር ቀርታቹ ስጡት ሲል ከአፉ ቃል ማውጣት ሲጀምር ጋን ውስጥ ያለው ውሃ ከለሩን ቀይሯል ከለሩን መቀየር ብቻ ሳይሆን ቴስቱንም ቀይሯል ቴስቱን መቀየር ብቻ ሳይሆን ከመጀመሪያው ከዋናው ወይን ጠጅ ብልጫ አግኝቷል እየተወዛገቡ በአንድ በኩል ያምናሉ በሌላ በኩል ይጠራጠራሉ በነገራችን ከዚህ ምልክት በፊት
ኢየሱስ መሲህ እንደሆነ ኢየሱስ የእግዚአብሔር ልጅ እንደሆነ ኢየሱስ ባለሙሉ ስልጣን አምባሳደር እንደሆነ ኢየሱስ ከሰማይ የተላከ ጌታ እንደሆነ በርሱ የተመረጡትም ጭምር አላመኑትም ያመነው አንድ ሰው ብቻ አለ ናትናኤል የሚባል ሰው ብቻ ነው ኢየሱስ ጌታ እንደሆነ በትክክል የተረዳው ሌሎች ሁሉ በጥርጣሬ ነው የሚከተሉት ይሄ ሰውዬ ማን ነው ይላል ርቦኛል ሲል አይ ይሄ ሰውዬ ኖርማል ነው ይላል ከዛ ደግሞ አሁን ተገልብጦ ከአሳፍ ገንዘብ ሲያወጣ አሃ ይሄ ጌታ ነው ይላል ከዛ የሆነ ሰዓት ደክሞኛል ብሎ ሲተኛ ይሄ ሰውዬ ደግሞ ይላል ከዛ ደግሞ ብድግ ብሎ ውሃ ላይ ሲሄድ ኦ ይላሉ ያወዛግባቸው እንዲህ ይላሉ ኦንና ኦፍ ይሆናሉ አሁን ለመጨረሻ ጊዜ ሊበራላቸው ነው አሁን ለመጨረሻ ጊዜ ሊበራላቸው ነው አረ ኢየሱስ ጌታ ነው እስኪ የኔ ጌታ ይበል አንድ ሰው አምላክ ነው ብሎ እየተከተሉ ደክሞኛል ብሎ ጠመልመል ብሎ ይተኛል ተዋረደን ብሎ ዞር ስሉ ብድግ ብሎ ከለሩ ተቀይሮ ሌላ ይሆናል መጽሐፍ ቅዱስ እንደሚያወራው በዮሐንስ ወንጌል ምዕራፍ 2 ላይ የሆነው ምልክት የምልክቶች መጀመሪያ ሆኖ ነው የተጻፈው ከተከናወኑ ምልክቶች መካከል ውሃ ወደ ወይን ጠጅ እንደመቀየር ያለ ትልቅ ምልክት የለም አገልጋዮቹ ውሃ ነው ይሄ ሰውዬው ለምን ያስቸግራል ይላሉ ያጎረመረሙ መጥቶ ከጋን ውስጥ ውሃ ቀርቶ ሲቀምሱት ነገሩ ተለውጦ አገኙት የሞሉት ሰዎች ናቸው የቀመሱት ለዚህ ነው የስብከተን ሪስ ተለውጦ ታገኛለህ ያልኩት አሜን ተለውጦ ታገኛለህ አሜን ደግማለው ተለውጦ ታገኛለህ አሜን ሌላ ነገር ሆኖ ታገኛለህ አሜን እነዚህ ሰዎች ቀዱት መጀመሪያ ውሃ የጨመሩት እነሱ ናቸው ምስጥሩን ያውቃሉ ምንም አይነት ኬሚካል ኢየሱስ እንዳልጨመረ ምንም አይነት ፓውደር እንዳልተቀላቀለበት ኢየሱስ ውሃው ጋር እንዳልተጠጋ ከሩቅ ሆኖ እንደተናገረ ያውቃሉ ነገሩ ማጂክ አይደለም መለኮታዊ ኃይል ነው የሰርጉ አስተባባሪ የሆነው ነገር አልተረዳም ጉዳዩ አልገባውም እሱ ያሰበው እንዴት ነው ይሄ ሙሽራው ግን አብዷል ወይ ሰው ከሰከረ በኋላ እንደዚህ አይነት ምርጥ ጠጅ ያመጣል የመጀመሪያው እኮ ውሃው ኃይላል ኦሪጅናሉ ውሃው ኃይላል እንግዳ በጣም ቢአይፊ እንግዳ ምርጥ እንግዳ የከበረ እንግዳ ውድ እንግዳ መጥቶ ውሃው ኃይ የሚል ደስ የማይል ወይን ጠጅ ጠጥቶ ካጠናቀቀ በኋላ ሰው ሁሉ ከሰከረ በኋላ በወይን ጠጅ ይሄንን ምርጡን ትንቅ ወይን ጠጅ እንዴት መጨረሻ ላይ ያመጣል ሙሽራው ይታለ ጥሩልኝ እንዴት እንደዚህ ያን ነገር ታደርጋለህ አንተ ቀድም እንደነንትና ያሉት ቢአይቪ በጣም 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 ከፍ ያሉ ሰዎች መጥቶ ኖርማል ወይን ጠጅ ጠጥቶ ሲሄዱ እንደዚህ አይነት ወይን ጠጅ አቆይተ አዘገይተ መጨረሻ ላይ ምን ያረጋል ሰው ሁሉ ከሰከረ በኋላ ሲል አረ ጉዳዩ ለኔ መንገዳ ነው ተለውጦ ነው ያገኘውት ተለውጦ ነው ያገኘውት ዛሬ ከሰዓት በኋላ እንደዚህ ይሆናል አሜን በህይወታችሁ ላይ አውጃለሁ በቤተሰቦቻችሁ ላይ አውጃለሁ በአገልግሎታችሁ ላይ አውጃለሁ በቢዝነሳችሁ ላይ አውጃለሁ በእንቅስቃሴያችሁ ላይ አውጃለሁ በቀሪ ዘመናችሁ ላይ አውጃለሁ አንድ ነገር ተለውጦ ታገኛላችሁ አንድ ነገር ተለውጦ ታገኛላችሁ አንድ ነገር ተለውጦ ታገኛላችሁ በሰዎች ችግር ምክንያት የእግዚአብሔር ኃይል እንዴት እንደሚገለጥ ልብ እንበል እግዚአብሔር የራሱን ሥራ የሚሰራው ተስፋ በቆረጥንና ሁሉንም ነገር መፍቴ ባጣን ጊዜ ነው ኢየሱስ የራሱን ኃይል የሚገልጠው ተስፋ በቆረጥንና መፍቴ ባጣን ሰዓት እሱ ይመጣል አሜን አጠገብ ያለውን ሰው ያዘውና ተለውጦ ታገኛለህ በል ደገሙልኝ ተለውጦ ታገኛለህ ይደገም ተለውጦ ታገኛለህ ለመጨረሻ ጊዜ ተለውጦ ታገኛለህ